ሰላም ሰላም ጤና ይስጥልኝ እናቶቼ አባቶቼ እህቶቼ ወንድሞቼ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ውድ ቤተሰቦቼ የዛሬው ፕራንክ እስካሁን ከሰራሁት ለየት ያለ ፕራንክ ነው እኔ ራሱ ካሁን እየተንበጫበጥኩ ነው እና ምንድነው የሆነ ህፃን ልጅ አገኛለሁ ያንን ህፃን ልጅ ምንድነው ማረገው የፕራንኩ ሐሳብ ማዳበሪያ ውስጥ ከተትና ልክ እትዬ ጋሽዬ ነው አሸክሙኝ ነው የምለው ያ ልጅ እንግዲህ ልክ ይህን ሲያሸክሙኝ ምን እንደሚል አብረን የምናየውናል እስከ መጨረሻው ድረስ ተከታተሉ ወደ ፕራንኩ እንሄዳለን እንዴት እንደፈረው ውድ ቤተሰቦች ቅድም እንዳልኳችሁ ልጁን አግኝቻለሁ ልጁ ና ና ቢብዬ ና እንግዲህ አሁን እዚህ ውስጥ ማዳበሪያ ውስጥ ማለት ነው ትገባለህ ግባ እስኪ እንየው ግባ እንደምትመለከቱት ውድ ቤተሰቦቼ ይሄ ምንድነው አሁን ማለት ነው አንተ አሁን እንደዚህ ሰዎችን አሸክሙኝ ምናምን ስል ማለት ነው ተሎ እንዳትነካኝ ምናምን እንዳትል ትንሽ ካነሳው በኋላ ማን ምናምን ትላለህ ማለት ነው እንግዲህ ውድ ቤተሰቦቼ ይሄንን ሰውን ነው አሸክሙኝ ምናምን እላለሁ ከዛም በኋላ አሸክሙኝ ይልና ያለውን ሪአክሽን አብረን እናያለን እስከ መጨረሻው ድረስ አብራችሁ ተከታተሉ አሁን ቁጣ ቁጣ በቃ እንዳያፍነ ለምን ሁልጊዜ እንግዲህ ይሄን ፍራንክ ያመጣሁት ምንድነው ሁልጊዜ ጋሽ እትዬ ስል ለማኝ ነው የምመስላቸው ዛሬ ደግሞ እውነት እቃ ስለያዝኩኝ እንደው አክብረውኝ ቢመጡ አክብረውኝ ቢያወሩ የሚለውን ነው ለማንኛውም እስከ መጨረሻው ድረስ ተከታተሉ ውድ ቤተሰቦች አመሰግናለሁ ደህና ነህ እንዴት ነህ አረ አርገኝ በቃ እሺ አይዞሽ አሁን እነዚህ ልጆች እየመጡ ስለሆነ አሸክሙኝ ምናምን ነው አትንቀሳቀሰ አይመጣም እንዴ ሰው እንዳትንቀሳቀስ እሺ ውዴ ያ ባለ ቆሎውን አይዞ ወይኔ ማን ያሸክመኝ በዚህ አይመጡም ዝም በል ጋሽ ጋሽ ነው የማሸክመኝ አንድ ጊዜ ወንድሜ አሸክመኝ ማለት ትልቅ ሰው ልለፍ ብዬ እኮ ነው። እትዬ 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 አሸክመኝ ምናምን ይቅርታ ይቅርታ ብላሽ እንደዚህ ትደነግጫለሽ እያለሁ እኔ ፕራንክ እያደረኩ ነው ወይ ይቅር በይኝ በማርያም እውነት እሺ እሺ ይቅርታ እናቴ ይቅርታ እንደዚህ የምደነግጣል መሰለኝ ወይ ይቅር በይኝ በእናትሽ እናቴ እትዬ አፈር ልብላልሽ ማርያምን ይቅር በይኝ እሺ የእኔ እናት እናቴ እንዳታዝኝ ጋሽ አንድ አሸክም አረ ብነ ተሸክም አሸክም ይሁን ቀርዛል ጠርጥሬ ነበረ። ወይኔ የቅድሟ ሴትዮ ታዝንብኝ። እኔ ልትሆን ነው አንተ ጋሽ አንተ አሸክመኝ አሸክመኝ። አይዞህ ፍራንክ ነሽ ዛገር
አመሰግናለሁ። እግዚአብሔር ይስጥልኝ። አባይኒ አይ እነዚህ ነበር ወይኔ ራስ አልቻልኩም። ማርያም ያዙ አኩቻ አይዞሽ፣ ትንሽ ነው የቀረን። አይዞ አንድ 10 ሰው አንድ 5 ሰው ካረግን በቃ። ግን አሁን በኋላ ደከም ያሉትን አልጠይቅም። የቅድማ ግን እንዴት ናት? አራቱ በጥፊ ብሎኝ ነው የሚሄደው። ወጣቶች ይሻላሉ። አዎ እናት እውነት። አሁን እነዚህ በዚህ ቢሆኑ እንዴት እንደማደርጋቸው አይዞሽ። እኔ መሳት ነው ስራዬ። አሁን እነዚህ ላድርጋቸው፣ እነዚህ ላድርጋቸው። ጋሽ አንድ አሸክመኝ። አረ ግን ምን ነው ይቅርታሽ፣ ፕራንክ ነው እኔ ሸበላ። አንተ ጻጥ ብትላ ምን አለበት? ምቀኛ አፈር ልብላ። እሺ እሺ፣ አሁን እቺ ነው ጻጥ በል። አሁን ቢያሸክሙኝ ነና አሸክመኝ እናቴ። አይዞሽ አሸክመኝ እንጂ እንዴ፣ ድንጋይ እኮ ነው ሰው አይደለም። ነይ እንጂ አንተ ለምንድን ነው የተፈራገጥከው? ያው የኔ እናት እናት፣ ያው ፕራንክ ነው። እሺ ደህና ልታሸክመኝ አለች። አንተ አትፈራገጥ እንጂ ያቺን ያቺን። ቆይ ወይኔ ተመኝ። አሁን ያቺን ነው ዝም በል። እሺ እሺ ውዴ፣ ይቺን ይቺን ሸበላ ነው አሁን እንዳትፈራግጥ። ወይ ሰው ሁሉ እንደዚህ የሚያየኝ አሁን ለምንድን ነው? ባ ወይ ሄደች። እሷም ዋ ከረሬ እስከሚለቅ ማየት ጀመረ። ይልተው ነው እኔ ማሸክመኝ እናቴ፣ ይሄ እናት ነኝ ያሸክመኝ። አረ ወይኔ ወይኔ፣ ና እንዴ አንቺ ሳታሸክመኝ። በቃ ሌላ ሰው ልጠይቅ። አከብድም፣ ቀላል እኮ ነው። ከአሁን ዘይትዬ፣ አሁን ብታሸክመኝ። ይሄ እናት ያሸክመኝ አይደል? ማሸክመኝ። አዎ አመሰግናለሁ። እዛ ጋ ካሜራ አለሽ። አንቺ እኮ ጠርጥረሽ ነበር ግን ማርያም ላይ ታርጊኝ። በቃ አዎ፣ እሷም አውቃብኝ ሄደች ማለት ነው። አንድ ለስ ይህኒነት አይዞሽ፣ የኔ ውድ፣ የኔ አበባ፣ አይዞሽ። በቃ ሌላ ሰው የምጠይቅ እንዴ? እስካሁን እያየሽ ነው እንዴ? ለምን አታሸክሚኝ ነበር? እንደዛ ከሆነ እትዬ እትዬ ችግር አጋ ነገርች እትዬ፣ እኔ መሸክሚኝ በእናትሽ። የኔ ሸጋ ምን ነው አንቺ ብታሸክሚ እንደዚህ ከምታኛውን በቃ ተይው። አዎ እንዳ ዝም በል። አይ ተይው፣ እሱ ያሸክሚ ና መሸክሚ እንጂ አሸክሚ ማሸክም ያህል ነው ይልሽ። አረ ሂጂ በቃ ሂጂ ሂጂ በቃ ሂጂ። ታዩ ሌላ ሰው ያሸክመኛል። ሂጂ እውነት ሂጂ። ፍራንክ እየሰራው ነው። እኔ ወይኔ፣ አረ በስማ ማስደንገጥ እኮ ከባድ እኮ ነው። እነሱ ያሸክሙኝ ቢያሸክሙኝ ጋሽዬ ነው መሸክም። ይህን ሸበላ በእናትህ እየቀረጥኩ አይደለም። አንተ ሳታሸክመኝ ና፣ አንተ ናሸክም። አረ ናሸክመኝ እንጂ ምንድን እኔ በቃ ላይክ አድርገኝ። እሺ የለም እንደ ሁሌ ካሜራ እየ ነው እንደምዞረው አንተ
ና ማሽክም ይኔ ሸበላ ሸበለው አንተ ና ና እስኪ እስ ያያችሁትን ይመስል ነበር። በስመ አብ ምን ራሴ ብጭብጭብጭ በቃ ምን ልበላችሁ፣ የሆነ ተንቀጠቀጥኩኝ ሁሉ። ፍራንክ ስራ እንደ መግቢያው ላይ እንዳልኳችሁ አልፈራም ነበር። የዛሬው አስፈራኝና አቋረጥኩት። ብዙ ሰውም አልጠየኩም። ለምን ይሄ ነገር በዚህ ከቀጠለ ያው ብዙ አይነት ምን በሽታ ያለበት ሰው ሊኖር ስለሚችል ያው በቃ እንደ ጸጥ ብሎ ብዬ አቋረጥኩት እንጂ በጣም ብዙ መስራት ይቻል ነበረ። ሌላው ደግሞ የታዘብኩት ምንድነው ለካ በቃ የገጠር ሰው የሆነ ነገር ከያዘ ያሸክባሉ፣ ይተባበራሉ። ዝም ብለን ስንቆም ያው የኔ ቢጤ እየመሰልናቸው ነው አልፎ የሚሄዱ። ለማንኛውም እንደተዝናናችሁበት ተስፋ አደርጋለሁ። እኔ ራሴ ረጅም ሰዓት እየሳኩ ነበር እንዳያችሁት። አንተ ግን ምን ተሰማ? ምንም። እኔ አሪፍ ነበር፣ ደስ ብሎኛል። ደስ ብሎኛል። አሪፍ ነበር፣ ደስ ብሎኛል። እዛ ውስጥ ነው ዞር በሉ እንዳ እንዳንደኩኝ ዞር የመጨረሻው ሊረግጥስ እንደው ምን ተሰማ? እንዳያችሁት አንዱ ከመደግ የተነሳ ሊራገጥ ነበርና አመሰግናለሁ። ውድ ቤተሰቦች እስከሆነ አብራችሁን ስለቆያችሁ አብራችሁን ስለነበራችሁ እግዚአብሔር ያክብርልኝ። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ይቅርበልኝ በማርያም ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ሲኖር ነው እንደፈለግን ተንቀሳቅሰን የትም ቦታ መስራት የምንችለውና ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን ጸሎት እናድርግ፣ ዱዓ እናድርግ። እምዬ ሀገሬ ሰላምሽ ይብዛ፣ የጠላሽ ይጠላ፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምንም። በሚቀጥለው በሌላ እንገናኛለን። ቻው።